አለምነሽ ሹምዬ ገና በልጅነት እድሜዋ ነበር በስራ ፍለጋ ሰበብ ከሰሜን ጎንደር ዞን ጃና ሞራ ወረዳ ወደ ትግራይ ክልል ሽራሮ እንዳቀናች የምትናገረው። ከዚያም ትዳር መስርታ ሁለት ልጆቿን ወልዳ ትኖር ነበር። ጥቅምት 24 ቀን 2013 ዓ.ም ምረት የተከሰተውን ጦርነት ተከትሎ የኖሮችበትን ቀይ ለቃ ወደ አማራ ክልል አዘዞ ቀበሮ ሜዳ መጠለያ ጣቢያ እንደመጣች ትናገራለች። አንድ አማራ ዚ እንዳይቀር አማራ የተባለ በቃ ይውጡ ተባለ። ከዛ ወጥተን ንብረት አልያዝንም፣ ሁሉንም ነገር አልያዝንም፣ አንዲት ነገር አልያዝንም። ከዛ በቃ ዝም ብለን መጣን። ከዚህ ገባን። የጎንደር ህዝብና ያዘዙ ህዝብ ሩዝ፣ ትኩስ ሩዝ እየተሸከሙ ወጥ እዚህ መጥተው እየሰሩ እንጀራ እያዋጡ ከዚህም እኮ እየጋገሩ እያመጡ በቃ አስተናግደውናል ማለት ነው። ያን ያለምነሽ የአራት ወር ነፍሰ ጡር ነበረች። ከአምስት ወር በኋላ በስደት መንታ ሴት ልጆችን እንደወለደች ትናገራለች። አሁን በመጠለያ ጣቢያ ውስጥ አራት ልጆቿን ይዛ በስቃይ እያሳለፈች መሆኗንም ነግራናለች። ችግር ውስጥ ምንም ሊዋገድልን አልቻልንም። በቃ እንዴት አድርገንስ ልጆቻችን እናሳድግ? እዛ በዚህ ደግሞ ኬንዳው በቃ እየተበላ ቁንጫው መከራ ነው፣ አይጥ መከራ ነው። ዶቄት ብናስቀምጥ መዳበሪያው በቃ ምን ጥንጥን ነው የሚያደርጉን። በራሳችን ላይ እየዘለሉ ነው በቃ የሚያድሩት ማለት ነው። ልጆች ራሱ አይተኙ ሲያለቅሱ ነው የሚያድሩ። አሁን በጣም በጣም እየቸገረኝ ነው በቃ። ልክ እንዳለምነሽ በዚሁ አዘዞ ቀበሮ ሜዳ መጠለያ ጣቢያ የሚኖሩ ጥሩ እያስማረና መሰረት ሙሉጌታ የተባሉ ተፈናቃዮች ችግር ላይ መሆናቸውን ገልጸውልናል። ባንሳየው ካሳ እሺ ትግራይ ነው የመጣን እና አሁን እኛ ከፋ ችግር ምግብ በጣም ችግር አለብን ነው። ዘይት የለውም፣ ስንዴ ብቻ ነው የሚመጣ። ስንዴ ደግሞ በአምስት ወር አንዴ ነው የሚመጣ። ያው እንደሷ ነው፣ እርቦናል። ዞሮ ዞሮ መጠለያ ብቻ ነው እንጂ ሌላ ነገር ምንም የመጣልን ነገር የለም። ከመጣን ሁለት ዓመታችን ሆኖናል። አልታየም እስካሁን። እርዱን በቃ እዩን ነው ባጭሩ ማለት ነው። ምንም ነገር የለም። ምግብ በአምስት ወር በስድስት ወር እየመጣ እሱም በአንድ ራስ 15 ኪሎ ነው የሚመስለው። በጣም ችግር ላይ ነው ያለ መንግስት 15 ኪሎ ያችን በስድስት ወር በአምስት ወር ቢያመጣትም ዘይት የለም፣ ክች የለም፣ አልባሳት የለም፣ ምኝታ የለንም። ራሱ አኔት አሁን ገብተሽ ብታዚ አልቅሰሽ ነው ቁጭ። ምኝታ የለንም። በዛ ላይ ይሄ ፍልውሃ ምስጥ ይሄ ምኝታ ስለሌለ ምስጥ ገደለ። ጭራሽ መንግስት አላይ። ስለዚህ መንግስት ይሄልና እናንተ ቢሆን ተባብራችሁ አንድ ነገር አድርጉልን። ህዝብ ነን፣ እንደ ህዝብ እንታይ። ሌላ ተፈናቃይ እና እኛ ተፈናቃይ አንድ አይደለም ያለን። በጣም እየከፋን ያለ ወጣት መላሽ ታከለ በመጠለያ ጣቢያው አስተባባሪ እንደሆነ ይናገራል። 3000 የሚጠጉ ተፈናቃዮች በሰብአዊ ድጋፍ ሰጪ ተቋማት ዘንድ ትኩረት የተነፈጋቸው መሆናቸውንም ያስረዳል። 2800 ነው ሰው ያለ ማለት በተጨባጭ። የመጠለያ ጥበት አለ ወደ 13 ብሎኮች ነው ያለው እዚህ። ሌላው የተቀረው በቤተሰብ ምናምን በቤት ጥበት ምክንያት ተጠግተው ያሉ በአዘዞ በዚህ ዙሪያ ምላሽ ከሲቪሉ ጋር ተቀላቅለው ነው ያሉ። እዚህ ጋር አሁን ያለ 1500 አባወራ አካባቢ ነው እዚህ ካምፕ ውስጥ አይዲፒ ውስጥ የሚገኘው ማለት ነው። ታዩ ይሄ ጭቃው እያየሽው ነው፣ በጣም ከባድ ነው። ድጋፍ የለም። የመንግስት እርዳታ የሚመጣው በአምስት ወር በስድስት ወር ነው። ስለዚህ በጣም አሁን ሰው እየተሰቃየን አለ። ህጻናት አሉ፣ አቅመ ደካማዎች አሉ፣ ወላድ አጥቢዎች አሉ፣ በሽተኞች አሉ። እነሱ በጣም እየተቸገሩ ነው ያለ። ወጣቱም ቢሆን ያው እየተቸገረ ነው። ስራ የለም። እስካሁን ድረስ የያዞት ያለን ህዝብ ጎንደር አዘዞ ያው የመሰለ እህል እንጀራ ምናምን እየጫኑ እያመጡ ነው እስካሁን የያዙን እንጂ መንግስት ምንም አይነት ድጋፍ የለም። እንዲያውም ይሄ መጠለያ እኔ ምንም እውቅና ሊሰጠው አልቻለም እስካሁን ድረስ። አሁን ሌላ ቦታ ላይ እንደዚህ አይዲ ዳባት ምናምን ዳባር ቅረ በጣም ድጋፍ እየተደረገላቸው ወልድ ዲቪዥን አለ ምናምን ሌሎች ድጋፎች ኤንጂዎች አሉ። ስለዚህ እዚህ ጋር ምንም አይነት ድጋፍ እየተሰጠ አይደለም። ረጅ ድርጅት የሚባል የለም። በቃ አሁን ይህን ሼልተር የሰራውን የምታዩ ያለን አይኦኤም ብቻ ነው፣ ኬንዳውን የሰራው። ከዛ ውጭ ምንም አይነት ድርጅት ድጋፍ የሚሰጥ የለም። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅአለም ሰሞኑን ለክልሉ የህዝብ እንደራሴዎች ባቀረቡት ሪፖርት ላይ እንደተናገሩት በአማራ ክልል 11.6 የምግብ እርዳታ የሚያስፈልጋቸው ዜጎች መኖራቸውን ጠቅሰው ከእነዚህ ውስጥ 1.4 ሚሊዮን የሚሆኑት በጦርነት ምክንያት ከቀያቸው የተፈናቀሉ ናቸው። ዓለም አቀፍ ረጅ ድርጅቶችና የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሚያስፈልገውን ያህል ድጋፍ በተፈለገው መጠንና ፍጥነት እያደረጉ አለመሆኑንና በመዋቅራዊ ችግር ምክንያት ለተፈናቃዮቹ በቂ ድጋፍ እየተደረገ እንዳልሆነ ተናግረዋል። ከረጅ ድርጅቶች እና ከመንግስት ከፌዴራል መንግስት የሚመጣ ድጋፍ ይሄ በራሳችን የምንወስነው ሳይሆን በእነዚህ ድጋፉን በሚሰጡ አካሎች የሚወሰን ከመሆኑ ጋር ተያይዞ ፈጥኖ ተደራሽ በመሆን በኩል መሰረታዊ ክፍተት አለ። እሱን ለማስተካከል የክቡር ርዕሰ መስተዳድራችንም ስራውን በበላይነት የሚያስተባብረው የማህበራዊ ክላስተር አስተባባሪም
ፌደራል መንግስትና ረጅ ድርጅቶችንም እኛንም እየደገፉ በተቻለ መጠን ተደራሽ ለመሆን ጥረት ተደርጓል። ስለዚህ በተደራሽነት አንጻር የሚታየው ክፍተት አንዱ ነው። ሌላው መዋቅራችን ላይ የሚስተዋለው ችግር መዋቅርታች ያለው መዋቅር በስርጭት በኩል የሚስተዋሉ የስነ ምግባር ችግሮች አሉ። በተመሳሳይ ተፈናቃዩም ጋር የሚስተዋል ችግር አለ። ከሳምንት በፊት በማዕከላዊ ጎንደር ዞን ዳባት ወረዳ ያሉ ተፈናቃዮችን የጎበኙት በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን በአማራ ክልል ለተፈናቀሉና የምግብ ዋስትና ችግር ያለባቸውን ጨምሮ 180 ሚሊዮን ዶላር ድጋፍ መደረጉን ተናግረዋል። ድጋፉ በሁሉም የአማራ ክልል አካባቢዎች እየተደረገ እንደሆነም ተናግረዋል። ሁሉም የድጋፍ ፍላጎቶች አሉ ያሉት አምባሳደሯ ተጨማሪ ድጋፍ እንደሚያስፈልግም ተናግረዋል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።